ሁለቴ ተሰቀላለች አንቺ ዝቅ ባይባትና ቆሚ መሬቱን ነክተሽ መሬቱን እርገጪና ቆሚ ባት እሷ እዚ ታንጠለጥያታለች ቁጭ በል እኔ ቅድም እንደሳቃችሁብኝ ማለት ነው ቅድም እንደሳቃችሁብኝ አንቺ እንታያለሽ አንሸራታለሁ እሺ ያሽዋ ታይት ተከክል ነው እኮ እንደዚሁ ነው የባሰ ዘከዘክሽው እኮ ያንሸራታል እኮ እንዲ ያንሸራታል ወደ ማል ግቢና ታው ወደ እስ ልግ ማል አስቀምጣ ታረ ራስ አስቀምጣ እንዳልወጥኩሽ ቆይ እሺ ተወዛውዞ አረ ያንሸራታል አይ ብቻ ዛሬ ብናለ ወጥኩት እንደሱ ይዘሽ አዘልቂው እግርሽ ውስጥ ከተጪ ከዛ በእጅሽ ያዡ ተወዛው ጂበ ያንሸራታ ወዳ ሳቁም ሁለቱ ነው ማሻአላህ ጫውታ ላይ እንገኛለን ቤቢዎች ልጅነታችን ተመልሶ ዛሬ መጥቷል እና በጫውታ ላይ እንገኛለን አብሩ ሃይ ልብስሽን ሰብስቢያ በደንብ እንትን በሉ የሆነ ኃይል ስትሰጡ ያወዛ ብቻ እንዳትገለበጭ እንደዚህ ሆኜ እንደዚህ ነው በሚሆነው ግን ይሄ ስለሚያሻላተኝ አራ ማሻአላህ ማሻአላህ ሰው ላይክ ወይ ላይክ ወይ ላይክ ናስ ጋደላ ቆይ ኮሃላ ነው አላም አንቺ ኮሃላ ነው መቀመጥ ያለብሽ እኔ አላቅም እኔ አላቅም ዛሬ ሰብራችሁ ቁጭ በይ አዎ እግራችሁን ከፍ አድርጊ መሬት የነካሽውን አውርጂ አርጊ አሚና አንዴ ከፍ ስታርጊ እሷ ዝቅ ትላለች አአ ትልጋ ምን ለፈረስ ላይ ተቀመጥ ነው ጎሪ ለሲኝ እኛ ነው ለብደ ከፈለ ኦ ሶራ ዳፍሪ አስሚ እና እንደ ልጅ አስሚ እኔ መከነ ማልከፈርኩ ያው ታለ ልጅ መሬት ወለቂ ወይ ወጣሪ ወሰክ ወሰክ ያ ጀማ ሰውነ ላይክ ነህን بنات ነህን شباب صغارون ሰውነ ላይክ ካፍ ቁማት እንዲጨምር ነው ወይኔ بنات አትከልታ አስተካክየ አላሳየ
ወይ ፈጣሪ እሺ ባይ ዝቅ ባይ ወይ ልስን ዝቅ እንዴት አርግች ዝቅ ላግ እዚህ ጋር ኮሜንተሮች እዛ ያለቅሳሉ ዘይ አረለም አንተንሽን ጉርድሽን ጎትሽው ባሲ ቆይ ቆይ አው ባይ ካሜራቱ ጋር ነው መገናኛው አስበሽ እንዴ አኛ አይነ ስቃያት ወደ ላይ አው ወይ ወዳኔ ነው እኔ ቀርጻቸዋለሁ ተጫውቱ አራ በእናትሽ በቃ ምርጥ ምርጥ የልጅነት ትዝታዎች ይዘንላችሁ ካች ብለናል። ከእናንተ የሚጠበቀው ላይክ እና ሰብስክራይብ ያደረጋችሁ ብቻ ሁሉም ነገር ያስብናናችሁ አላባኝ መገበኛ ጫውታችን ማየት ትችላላችሁ። ያላ ስቀያት ዝቅ ስትይ ትሰቀላለች። አንቺ ዝቅ ባይባትና ቆሚ መሬቱን ነክተሽ መሬቱን እርገጪና ቆሚባት። እሷ እዚህ ታንጠለጥያታለች። አይ አንጠልጥለሽ የፈለግሽውን ጥያቄ ጠይቂያት። አሁን በፈፋቴ መጥተን ከተጎበኘን በኋላ ከዛ ውስጥ የትኛው ምንድነው የሚያስደስተሽ ያስደስተሽ ነገር ምንድነው? ባህላ ባውስ አሁን ያየሽው ሁኔታ ላይ ማለት ነው። ደስ በሚል ነገር ሁሉ ማለሽ ፋማው ደስ ይላል፣ መዝናኛው ደስ ይላል፣ ሁሉም ነገር። እኔ ምን ብዬ ልንገርሽ የሚያስደስት ብቻ ነው። እሺ ሁለተኛ ጥያቄ፣ በህይወትሽ ውስጥ እዚህ ፈፋቴ ውስጥ መጥተሽ ከፍቅረኛሽ ወይ ከባልሽ ጋር መጥተሽ ተዝናንተሽ ታውቂያለሽ? ባታውቂ እኔ ደስ ከሚለኝ ከእህቶቼ ጋር ከቤተሰብ ፋሚሊ ጋር መጥቼ ተዝናንቻለሁ። ከቤተሰብ ጋር መጥተሽ ባሉ ካ አይወጣም ወይ? ስቃያት በቃ ጥያቄውን መልሳለች። ስለዚህ ትውረድ። ባሉ ካሁን ቤት አስቀምጣ ሳታዝናና ስለቀረች አንድ ቅጫትና አውርጃት። ባሉ ካ ስላላዝናናሽ ቆይ እንደዚህ ልንሰራለን። ሁለተኛ ባልሽን አታዝናኝም? ጠይቀን አሁን አሚናን ስቃያት ስቃያት
ወይ አንቺ ከችግሽ ገራነት በላቂ ነው በቃ አይመች ጂዋ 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 ኦ ማይ ጋድ ኦ ማይ ጋድ ያንሸራተ ኦ ማይ ጋድ ሰውላይ አሁን የምታዩት ልጆች የልጅነት ዝታ ነው እየታያችሁ ያለው በአሁን ሰዓት እየተጫወቱና እየተዝናኑ ይገኛሉ። አሚና ነኝ ካንቺ ባለ ማለት ነው ያንሽራ ተሰኝኩ።